በዞን ቤተሰብ መካከለ ያለው ቀዳሚ አንዱ አስገራሚ ነገር አንድ ዞን ሲሞት የቤተሰብ አባላት አጥንቶቹን በደንብ መንከባከባቸው ነው። እንደ ሰው የራሳቸው የሐዘን ስርዓት ያላቸው ናቸው። ማዘን ማልቀስና መደሰትን ጨምሮ ከሰው ጋር በርከት ያሉ ስሜቶችን ይጋራሉ። ሁለት የዞን የርግዝና ወራት 22 ናቸው። ህፃን ዞን አልሞሌ ይባላል። 3 የዞን አንጎል ከሰው ልጅ በሶስት ወይም በአራት እጥፍ ይበልጣል። አስገራሚው ነገር ዞኖች በመስታወት ራሳቸውን ይለያሉ። ዞኖች ፈጽሞ አይረሱም። ሌላው ደግሞ ቋንቋን የመለየት ችሎታ አላቸው። 4 ትልቁ የአፍሪካ ዞን 24000 ፓውንድ የሚጠጋና 13 ጫማ ቁመት ያለው ነው። አምስት በአማካኝ የአፍሪካ ዞንና የእስያ ዞን የጆሮ መጠን በጣም ይለያያል። የኛዎቹ የአፍሪካ ዞኖች ጆሮአቸው ከእስያ ዞኖች በሶስት እጥፍ ይበልጣል። የአፍሪካ ዞኖች ረጅም ጆሮአቸውን ለምልክትና ከጥቃት ለመጠበቅ ይጠቀሙበታል። ሁለቱም የአፍሪካና የእስያ ዞኖች ጆሮዎቻቸውን እንደ አየር ማቀዝቀዣ ይጠቀማሉ። እያንዳንዱ ዞን ሙሉ ለሙሉ ልዩ የሆነ ጆሮ አለው። እንደዚህ አይነት ትልልቅ ጆሮዎች ቢኖራቸውም ደካማ የመስማት ችሎታ ነው ያላቸው። ሙቀታቸውን የሚያስወጡትም በጆሮአቸው ነው። 6 የዞን ኩንቢ ከ40000 በላይ ጡንቻዎች አሉት። የአፍሪካ ዞን በኩንቢው እስከ 8.5 ሊትር ውሃ መያዝ ይችላል። ዞኖች በሚገናኙበት ወቅት ኩንቢያቸውን ለሰላምታ ይጠቀሙበታል። 7 አንድ ዞን በቀን ውስጥ 300 ኪሎ ግራም ምግብና 160 ሊትር ውሃ ያስፈልገዋል። 8 ዞኖች መዝለል የማይችሉ ብቸኛው አጥቢ እንስሳ ቢሆኑም ለረጅም ርቀት ደግሞ መዋኘት የሚችሉ ናቸው። የውሃ ሽታን እስከ 3 ማይል ርቀት ለይተው ያውቃሉ። አስደናቂ የማሽተት ክህሎት አላቸው። እስከ 150 ኪሎ ሜትር ርቀት የዝናብ መኖርን መለየት ይችላሉ። 9 የዞን ልብ አማካኝ ክብደት ከ12 እስከ 20 ኪሎ ግራም ይደርሳል። የልብ ምት ፍጥነታቸው 27 ነው። በምድር እስከ 70 ዓመታት ድረስ እንደሚኖሩም ይታወቃል። 10 አንድ ዞን ቆሞ መተኛት ይችላል። ያም ሆኖ ዞኖች በጣም ትንሽ ሰዓት ነው የሚተኙት። እነዚህ አጥቢ እንስሳት በአንድ ሌሊት ከ5 ሰዓታት በላይ እንደማይተኙ የተገኘው ጥናት ያሳያል።